ተነስተልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? በእያላችሁበት ሰላማችሁ ይብዛ ይያልን። ያው ዛሬ እንደሰማችሁት ብዙዎቻችሁ በዚህ ሰዓት ዜናውን ሰምታችሁታል። 52 ሰው አካባቢ ደርሷል። ዛሬ 8 ሰው ጨምሯል። አምስቱ እንደተለመደው ከዱባይ ነው። እንደዚሁም አንድ ልጅ ከእንግሊዝ የመጣች ኤርትራይት፣ ሌሎቹ እዚሁ ሀገር ውስጥ ነው። በጣም ያሳዝነው ደግሞ የዘጠኝ ወር ህፃን ልጅ እንደዚሁ ተይዟል በበሽታው። እጅግ ነው የሚያሳዝነው። እናትየውም አብራ ተይዛለች እና በጣም በሚያሳዝን ሁኔታ ቁጥሩ እየጨመረ ነው። ይህንንም አስመልክቶ ትላንትና እንግዲህ ብሔራዊ የጸሎት ፕሮግራሞች በተለያዩ የቴሌቪዥን ጣቢያዎች እየተላለፉ ይገኛሉ። ትላንትና ፋና ላይ ነበር። እኔ እንኳን ፋና ላይ የተመለከትኩት ሌላም አዲስ ቲቪ ላይም ሌላም ታዋቂ የሆኑ የቴሌቪዥን ጣቢያዎች ላይ እየተካሄደ ነው። ይህንንም በማስመልከት ይመስላል እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ ባለቤት ወይዘሮ ዝናሽ ታያቸው ማረን በሚል አንድ በጣም ደስ የሚል መዝሙር ለቀዋል። በጣም በሚያስደስት ሁኔታ እንግዲህ ከሁለት ከሶስት ሰዓት በፊት ነው የለቀቁት እና በከፊል እስቲ ላሰማችሁ እና እናንተ ደግሞ ራሱ ቪዲዮ ላይ ገብታችሁ ታዩታላችሁ። ሊንኩ እናስቀምጥላችኋለን። ሁሉም ሰው በራሱ መንገድ መጎደ እንዳሻው ልቦ እንደወደደ ሁሉ ሰው በደለ አንድም ጻድቅ የለም። እንግዲህ እንደሰማችሁት ከሆነ ማረን ነው የሚለው ያው አምላክ ፈጣሪ ነው። ሁሉም በሃይማኖቱ እንግዲህ እየተማጸነ ይገኛል። ዶክተር አብይ አህመድ ባለቤት ወይዘሮ ዝናሽ ታያቸው ይህን ድምጻቸው እንደዚህ እንደሚያምር አላቅም ነበረ። ለመጀመሪያ ጊዜ ነው ሲዘምሩ የሚያየሁት። በደንብ በተደርጎ የተሰራው እና በጣም ብዙ ሰው ፌስቡክ ላይ እንደዚሁም የተለያዩ ሚዲያዎች ላይ እየተቀባበሉት ስለሆነ እዛ ነው ለእናንተም ልንነግራቸው የፈለግ ነው። አሪፍ መዝሙር ነው። ግቡና በደንብ ሙሉን ተከታተሉት። እኔ በጣም ተመችቶኛል፣ ተሰምቼዋለሁ። ያው ጊዜ በጣም አስቸጋሪ ስለሆነ ያው ሁላችንም በሃይማኖታችን ብንለምን አሪፍ ነው። እስቲ ስሙትና ሀሳባችሁን ስጡኝ። ቀጥሎ እንግዲህ ይሄ የዱባይን ጉዳይ የተለያዩ ሰዎች እየጠየቃችሁኝ ነው፣ በተለይ ፌስቡክ ላይ። እኔ ለምንድን ነው ከዱባይ የሚመጡ ልጆች ብዙዎቹ እየተያዙ የሚመጡት የሚል ጥያቄዎች እየተነሱ ነው። በባለፈውም እንደዚሁ ጠይቄ የተለያዩ ልጆች ከዱባይ ጽፈውልኝ ነበረ። ምንድን ያሉኝ ዱባይ ላይ እንግዲህ ቱሪስት ይበዛል። ቱሪስት ስለሚበዛ ስራዎቻችን ደግሞ ብዙዎቻችን ውጭ ስለምንሰራ ከሰው ጋር ስለምንገናኝ ነው ብለው የተለያዩ ልጆች ጽፈውልኛል። በእርግጠኝነት ይሄ ነው ለማለት ይከብደኛል። ምንም መረጃ የለኝም። በአጋጣሚ ሊሆን ይችላል ወይ ደግሞ ሌላ ነገር ሊኖር ይችላል። ይህንን የሚያጣሩ እንግዲህ የጤና ባለሙያዎች ወይ ደግሞ መንግስት ያለውን ነገር ሊያሳውቅ ይችላል ወደፊት። ለማንኛውም ከዱባይ ብቻ አይደለም ከዱባይ የሚመጣን ሰው ደግሞ ኢትዮጵያን ደግሞ ልናገል አይገባም ልላችሁ ፈልጌ ነው። ይሄ የሚያጋጥም ነገር ነው። ምናልባት በጣም ብዙ ሰው ከዱባይ እየመጣም ሊሆን ይችላል እና እባካችሁ አታግሉ ከዱባይ የመጣን ሰው። ሌላው ሰሞኑን በጣም በሰፊ ሲወራ የነበረው አንድ ታዋቂው ዋዜማ ሬዲዮ ወደ አማርኛ ተርጉሞ ጽሁፉን አቅርቦት ነበረ። ምንድን ነው የሚለው? 28 ሚሊዮን ህዝብ ሊጋለጥ እንደሚችል እና ቃቂ ግን ከተደረገ 28 ሺህ ሰው ብቻ እንደሚሆን ነው የጻፈው። መረጃው እንግዲህ የእኛ የጤና ሚኒስቴር እነዚህን የጤና ባለሙያዎች ጠይቆ ያስጠናው ወይ ደግሞ ያስተነበየው ትንበያ ነው በማለት ይህንን መረጃ አቅርቧል። እንግዲህ የጤና ባለሙያዎች በጣም ብዙ ትንበያዎች ይሰጣሉ። አሜሪካ ላይ ለምሳሌ ትንበያ ሰጥተው ነበረ፣ ይህን ያህል ሰው ይሞታል፣ እንደዚሁም እንግሊዝ ላይ ይህን ያህል ሰው ይሞታል፣ አውሮፓ ላይ ይህን ያህል ይሞታል የሚሉ የተለያዩ ትንበያዎች ይሰጣሉ። ግን የተነበዩት ሁሉ ደርሷል ማለት አይደለም። 90% በላይ አይደርስም፣ ትክክልም አይደለም፣ ግምት ነው። ስለዚህ ምንም የሚያደናግጥ ነገር የለም። በዚህ ላይ ደግሞ 200 ሺህ እንትን ቆፍሩ ተብሏል ምናምን ምናምን የሚል የተለያዩ ነገሮች የሚያወሩ ሰዎች ነበሩ። ምንም ነገር ይሄ ሰው ለማስፈራራት እንደው የሰውን አትኩሮት ለመሳብ ነው እንጂ እንደዚህ አይነት ነገር አይሆንም። 28 ሚሊዮን የትም አልሆነ፣ እኛ ሀገር የሚሆንበት ምንም ምክንያት የለም ከተጠነቀቅን ማለት ነው። እና ያው ብዙ ጊዜ ዜናዎች አስደንጋጭ ሲሆኑ ነው ሰዎችን የሚስቡት። ለዛ ይመስለኛል እንደዚህ አጋን ነው የሚጽፉት። ሌላው ደግሞ ልጅቷም ያው ምናልባት ለእኛ ሀገር ያላት አመለካከት ጥሩ ላይሆን ይችላል። እንደው ዝም ብላ ነው 28 ሚሊዮን ያለችው እንጂ
ብንጠነቀቅ ራሳችንን ተራርቀን ከተበቀን 28000 ሰው ብቻ የሚሊዮን ዘላ 28 ሚሊዮን ብቻ ነበር የጻፈችው እና ብዙ ሰው ደንግጦ ነበር እንዲሁም ዋዜማ በደንብ አድርጎ ዘግቦታል ስለዚህ ጥንቃቄ ከተደረገ የ28 ሚሊዮንን በጣም ከሱቱ ዘያነሰ ሰው እንደሚሆን ባለሙሉም ተስፋ ነኝ እርግጠኛም ነኝ ለማንኛውም እንደዚህ አይነት ነገሮች ስትሰሙት ደንግጡ ምንም በሽታው መደንገት አያስፈልገውም ዋናው ነገር ሐኪሞች የሚሉንን መስማት ነው ሐኪሞች የሚሉንን ከሰማን ደግሞ ለንቆጣጠሩ እንችላለን እስካሁን እንግዲህ ሙሉ ሀገሪቱ አልተዘጋችም ምክንያቱም ደግሞ ያው እንደምታቁት በጣም ደሃነንኛ ስለዚህ ከባድ ነው እንደው በቀን ውስጥ ሰርቶ የሚበላው በጣም ስለሚበዛ ተዘጋ ማለት ብዙ ረሃብተኛ መፍጠር ነው ለዛ ነው እንግዲህ ተክላይ ሚኒስትሩም በተለያየ ጊዜ አብራሩት ለማንኛውም መዝሙሩን አዳምጡትና እስቲ ሐሳባችሁን ስጡን ይህን ልነግራችሁ የመጣ ነው የመጣሁት አዲስ አውቶሽ ነን ሼር ሰብስክራይብ ላይክ አድርጉን በያላችሁበት በጤና እንገናኝ ተናይስጥልኝ